በዛሬ ቪዲዮ ላይ እኔና አቤል የዋና ውድድር እናረክታላችሁ የዚህ ውድድር ተሸናፊ ለአሸናፊዎች አድናቂዎች 5 ሰው ይመርጥና 1 ሺህ ብር ይሸልማል። ከባለፈው ቪዲዮ ላይ አሸናፊዎች እነዚህ ናቸው። እንኳን ደስ አላችሁ ይያለ በተረፈ ለቻናላችን አዲስ ከሆናችሁ Subscribe በማድረግ ወደ ቪዲዮ ደውል መጥቷል። እስካሁን ካላወቃችሁ ኮንቴንት ክሬተሮችን እየዞርኩኝ በፈለጉት ስፖርት እንዲገጥሙኝ እየጠየኩኝ ይገኛለሁ። በዚህኛው ዙር ደግሞ አቤል ምልክ ጠመክ ባልኩት ጊዜ ዋናን መረጣ አንድ ችግር ብቻ ነበር እኔ ዋና አልችልም ስልኩ ይወላችሁ ዋና አልችልም እኮ አይደለም ይወላችሁ ካንድ ጥግ እስከ ሌላ ጥግ መዋኘት ካለብኝ ዋኛለሁ አሱን ጋር ጥጉ ቅርብስ ከሆነ እና ደግሞ ጥግ ከዋኘ እና ደግሞ እንተ መንጠልጠል የምችልበት ነገር ካለ ችግሬ ነው እንደው መሰላችሁ መዋኘቱ ሳይሆን መንሳፈፍ ነው ላይ ካላው ለምሳሌ ሆነ ሳለ ደከመ እዛ ግራቾ እንደዚህ ያረጉ የሚቆየት ነገር አላ አሱን ይጨራሽ ይገባኛል ቻለ ሶ ማስመጥ ብቻ ሳይሆን ማስመጥም የተካንኩበት ነገር ነው። በዛ ምክንያት አንድ ጎረምሳ የ27 አመት ልጅ ውሃን እኔ የማውቀው በብርጭቆና በዝናብ ነው። እና አይ ነው ለምንድነው ሻወር ያለ አልኮል ትሩን ይችላልላችሁ? ሻወር የለም እኛ ቤት ውሃና አሁን ምን ብዬ ነው እሺ? ኦ ዋና አልችልም ምናምን ነገር ብለው አያሳፍርም? ኤክስኪውዝ ማድረግ አይሆን? ታዲያ ከብዙ ከራስ ጋር ንግግር በኋላ ዋና አልችልም ማለትን አፍሬ አቤለን ይሻልኩት። Besides, ጊዮን ሆቴል ኒድ ካላለኝ በስተቀር I'm sure የኛ ሀገር ዋናዎችን ማቋረጥ የሚከብደኝ አይመስለኝም። እሱ ብቻ ጊዮን ሄደን ነው እንዳይል። አፍ የታ ወጣካል? እኔ አላቅም አንተ ንገረኝ እንጂ ዋናውን አላቅም። ጊዮን ብቻ አሁን ጊዮን በጣም ነው የሚደብረው ሰው ይበዛ። ጊዮን አዛ ነው። ኢሊያና አሪፍ ነው መሰለኝ ያው ከፈቀሩ ለምና በስልክ እኮ ነው መንቀርሰው ለምን ይከለክሉ? ኦ በስልክ ነው እንዴ? ኦኬ በስልክ ነው። ስለ ያው አሳቢ በካሜራ ነው ግን አይ አይቻልም ካሉ በስልክ እንቀርጻለን ይሄን አሳስ። ዋጉዋን እንግዲህ ደርሰናል ይወላችሁ ያለ ነው ቦታውን እንነገር ወይስ ይከረ? ኤሊያና ፍሪ ስፖንሰር እየሰራንላችሁ ካፍለን ነው ምን ነው ያውቀ እንደ ቁረጦሽ ይሰቀ ለማንኛውም ተገናኝተናል። በጣም አቤል በነገራችን ላይ ዲሲፕሊን በጣም የሚገርም ነው። ቀድሞ ይሄን ያደረሰው እንደ ኤክሶደስ አይደል? የዋናተኛ ዋና ምን ያህል ጊዜ ነው ከጀመረ? ሁለት ወር ነው አንጂ ከዛ በፊት አትችለው ነበር። ጭራሽ እንደዚህ በጣም ዳርዳር ላይ ነበር። አሁን አንተ እንደምትለው ማለት አረ እኔ ዳርዳር እኮ አለ እኔ እኮ ደፍራለሁ። እኔ ዳርዳር ነበር ነው ከዛ ግን በወለሳም በሶስት ቀን ይደምልኝ ካንሰር ባንስደ አንድ አመት ማሪያን የቅድሞን ፓርት ካንሰል እንዳልደረግ እንተን ነው ዋና ነው ያልኩት እኔ ደፍራለሁ። ለማንኛውም እሺ ለኔ ነው እና ኮፊያ በነገራችን ላይ ግዴታ ነው አላሉንም መሰላችሁ? የዋናው እንት ነው ለማንኛውም እሺ ንግባና እስኪ ደግሞ እናያለን። በጣም ደከመኝ ገና ካሁን አንድ ሁለት ሩቅ ነው ከዚህ ዘራ ስራ መድረስ አልቻልኩ እና መሸነፍ ይመስለኛል። እያልኩ ስትራቴጂ እየነገርኳቸው እንዴት ለማሸነፍ የማኑ ህግ ምን መሰለኝ በአንድ ሳምንት ደረጃ ያለ አይ ግን ጎበዝ ነው በቅርብ ደግሞ ይገና አላየኝም እየማማኩ ነው። በስንት ቀን አስተምረች? ሶስት ቀን ነው። በሶስት ቀን ብቻ? ሶስት ቀን ቢዚ። እሺ ከዛስ? እንዛና እዛ መንሳፈ ስለ ማዋኘት ነው። በአንድ ሳምንት ደግሞ አድቫንስ ዳይቭ ምናምን እዚህ ዳይቭ አይቻልም እንዴ? ታይ ነው በጣም ጎበዝ ነው። ሴት ቺክ ነው። በሴት ስትማር ፕሮቶ ትቀርም ትይዛለህ።
እሺ ይወላችሁ ያማሙቀን ባለንበት ሰዓት ደከመ ያን ለከመኝ አረባካ ተፈይቱ ያብል ማይክ ነው በነገራችን በብድር ነው እንትን ይያለን ያለን ግን እስከዛ ውድድራችን ወደ ዋናው ውድድራችን ከመሄዳችን በፊት ምን አስበን ነበር አንድ ሁለት ጥያቄ አብልን ሲንጠይቁ ኮንዲት ክሬት ማድረግ ልጀምር ያው እናንተ ናይቼ ነው የምር እናንተ ናይቼ ነው የምር ማርያም ማርያም ሶስታችሁ ነው አቢሲኒያ ባይን ባጠቀራላ ማለት ነው ድሮ ታይ ነበር ስፔሲፊክ አዎ በደንብ ማርያም ከዛ አንድ ላይክ ፌመስ መሆን አንፈልግ ነበር በደንብ ከድሮ አይ በልጅነቴ ሳይሆን ያው ኮሮና ጊዜ ምናምን ቪዲዮአችሁን ሳይ በቃ ጻዴ የመጀመሪያ ቪዲዮውን ያየሁት እኔ እንትን ሙዝዝዝ የሚለው እንዴ ከሱ በፊት እኮ ነፍ የሚባል እኮ ነው የመጀመሪያ ቫይራል እሱ በጣም ቫይራል ስለወጣ ነው አሁንም ቪዲዮሽ በጣም ቫይራል ነው ስልኩ እንደዚህ ያደረገውና ፖስት ሊደርስል በስማሙ ነው ስከሱ ይሄን ፖስት ማርያም ሁሌ ማለት እና ቫይራል ካልወጣ ይፈጣል አረ በጣም አይደለም ስለ አንተ 1 ሚሊዮን ፎሎወርስ ደርሰን ተሰማ ምን ሰማ ደስታ አክቹአሊ ነምበር ቼንጅ ነው እንጂ ብዙም ይሄን ያህል በጣም እንትና ቃል አከበርኩም ስጀምር ደግሞ አላከበርኩም ለሌሎች እንትን አይ አይ ማካበዱ ሳይሆን አሁን ለምሳሌ ፌመስ ሙድ ፈልጋለህ amount of numbers ደግሞ ኮንቴንት እንዴት ነው በተለይ ማስወቂያ ስትሰራ ፕራይሰንም መጨመር ትችላለህ ምናምን እሱ እሱ ነው እኮ ነምበር ነው እንጂ ማለት ነው ከሆነ ጊዜ በኋላ ከሆነ ነምበር በኋላ እኮ ማታ ያደርጋል ምንም ይቀጥል በቃ ኦሬዲ እንትን ታውቃለህ ኦሬዲ በሰው 200 ሺህ ምኖረ 300 ሺህ ሆነ በቃ ታውቃለህ ነው የሆነ ስራ ሰው ውስጥ ገብቷል ስለዚህ አንተ ፈምሻለሁ ብለህ ያሰብከው ምን የትኛው ቪዲዮ የሆነ ስሜቱ አለ ለምሳሌ የሆነ ሰዓት ላይ ወይ ሰው ሪኮግናይዝ አድርጎ መንገድ ላይ ሊሆን ይችላል ምናምን ነገር ብዙ ያደርገዋል ብዙ ጊዜ አለ ሰው ሰላም ሲል ምናምን አለ የመጀመሪያ ምናምን አለ እንዴ ፊል አደረገው በቃ አሁን እኔ ፈምሻለሁ ማለት ነው ያው ሰው ሰላም ሲል ምናምን መንገድ ላይ የመጀመሪያ ነገር ታሶሳል አረ አላሶስም ግን የሆነ እንትን አለኝ ሙዝ ይሄ ምንድን ነበር ምሳብላ ሚል ሰርቼ ነበር እና ምሳብላ ሚል ማለት ከዛ በግሬ ይሄድኩ ዋው በርገር አካባቢ ምናምን እንትን መኪና ውስጥ ቁጭ ብለው በርገር እየበሉ በመስኮት ሳልፍ ወጥቶ ነው ሰብለው ማለት ብሎ በርገሩ እንደዚህ አድርጎ ነው እንደዚህ ያደረገኝ አቴ ምሬ ነው ደነገጥኩ አይገልጽም በስማ የኔ ለኔ ደነገጥኩት ደስ ይላል በጣም እሺ ጥያቄ ብቻ እንዳናደርገው አሁን አይ ቲንክ ወደ ውድድራችን እንሂድና ከዛ ደግሞ ድጋሚ መሃል ላይ መጨረሻ ላይ ደግሞ እንቀመጣለን yes yes let's go ግን አወደ አሸንፋለሁ ብለ ታስበው ፊሽ አላኒ እኮ በነገራችን ላይ ያታለልኩ እኮ ቀስ ብዬ እዚህ ጭጋው ለማለት ያለው በነገራችን ላይ ዛሬ ለምን ነው ጂም ያልገቡት እና ምን ይነበር ዋና ግን ትክክለኛ ስፖርት ዋና ነው ስፖርት ነው ስፖርት ايه بابا اصلا بيني ما كنت استاذ ايه انت فاش نو هذا استاذ ما تنفعش ما انا مزيكو كذا ماشي مزيكو من اللي ماشي ديال زبنا سبت كذا في كمان كارمو كارمو يطات شي ناتنا ما انا جاماش نصفاش في ماما ولا ይቻለ መሰለ ነው ለራሳቸው ለታሪክ ነው መጀመሪያ ግጥም ጽፈ ነው
ወይስ በዘፈኑ ስሰማ ነው የሚያመጣው ወይስ እንዴት ነው የሚያመጣው? መጀመሪያ ዘፈኑ ስሰማ ነው። ምሳሌ ነው ማለት ነው። ዘፈኑ ዘፈኑ ምንም ነው ዘፈኑ ዘፈኑ ስሰማ ከዛ ግጥም አድርገው ሲቹዌሽን ነው የሚተረመረው ማሰው ነው የሆነ ታሪክ ማለት ከዛ ከታሪክ ተነስቺ ግጥም ለማድረግ በዘፈኑ ላይ ከዛ ወደ ቪዲዮ ቢቱን ማርኬሽን ታክ ረጅቷለው ባኑ ራሱ ከዘፈኑ ምን ኤፌክት ነው አንተ ኦንላይን እንትና ኦንላይን ቱላ ነው ነበር ሎካል ሪሙቨር ነው ተከፈው ማለት አርም ነፊ እንዳንተ አይነት የሚሰሩ ልጆች አሉ የሙዚቃውና እንትና ታደርጋቸው ነው የኔን ሀሳብ ተከታ የኔን ፈለክ ተከታ ታጣላለ ስለታገኛችሁ ነው ማለት ተፈለገ ስለተከተሉ ነው በጣም ደስ ይላል እሺ ካራክተርስ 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 አንተ ሌላ ካራክተሮች እንደዛ ለበስኩት ማለት ለሌላ ቢሆን ማለት በጣም አቁ ከዚህ በፊት እኮ እንደዛ ስለአጋጣሚ ማለት ነው ማለት ካራክተር ለምሳሌ የራስህ ሲሆን ነው ለሌላ ሰው ስትሰራ ይላል አው ያ እኔ ማሁን ማተር አይደለም ቀሚስ ለምሳሌ ስራው ትለ ሌላ ሰው ቪዲዮ አራት ተፈራሪ ማን ምርወታት እንደሆነ ኢቭን ቀሚሱን ከቤት አወጣው አላወጣው እና ማሽን ውስጥ ከዛው ትለ አው ይሰራው ነው ከዛ ይሄ ዩቲዩብ ቪዲዮ ሰብስክራይብ በማድረግ ቤተሰቡ ነው አችልም ነው ነበር ሸወድኩት አችልም ነው ነበር ሰማኝ ወላ ለምን ከፈራ አይደል ፍርሰ በጣም ፍርሰ ይቀላ አንያ ፍርሰ ያላ ብቻ ዋናው ከለመደ ሰው እንሽን ያላፈንጨ ያፈንጨ እሺ ያፈንጨ አንብዛ አሁን አንድ ድርሰት እሺ ያፈንጨ አንብዛ ለሰው ደግሞ ከት ያፈንጨውን እስከምናስገዛ ድረስ ሌላ ጥያቄ ያለ አበል ለመጠየቅ ያ ቲክቶክ ላይ ፌመስ ለመሆን ምንድነው የምትመክረው የመጀመሪያው ምንድነው ኮንሲስተንሲ ዝም ብላችሁ ሰው ዝም ብላችሁ ምንም አይነት ነገር ቢሆን አዎ ከዛ ቪው በራሱና ኡቅናውና ቪው በራሱ ይመጣል ቀስ ብሎ ቀስ ብሎ አንተ ድሮ ከመፈመስ በፊት ለመፈመስ በጣም ብዙ ነበር አረ ጭራሽ እኔ ለመፈመስ አይደለም መጀመሪያ ለመፈመስ አይደለም የፖስትኩት ቲክቶክ ጀምር በቃ ዝም ብሎ ቤት ስለምንቀመጥ እና የኮሮና ታይም የኮሮና ታይም ላይ
ከዚህ ዛን ግዜ በቃ ምናምን ነው እንጂ አስበይበት ለመፈመስ ምናምን አይደል ኮንሲስተንሲ ከዛ ስለላ ኮንተንት ኮንተንት ማታ ኮንተንት ማታ ያረጋል ኮንተንት ህዝብ ውስጥ የሚያስገባ ኮንተንት ያስፈልጋል ወተኛ ደግሞ ኮንተንት ራሱ ለምን ነበር ለማስተወቂያ ራሱ እኮ ወሳኝ ነገር ማታ ራሱ እሱ በጣም ድርጅቶች ወራንተ እንዲመጡ ከሃይማኖት ከዘር ከፖለቲካ ማን የጸዳ ኮንተንት መሆን አለበት በዛሬ ደግሞ እንዴት ነው የሆነ ስነ ስርዓት ያለው ኮንተንት መሆን አለበት ኖርማል ቪዲዮዎቹ በጣም ብዙ ስለታየ ሳይሆን በማስተወቂያ ከሆነ ገንዘብ ማግኘት የምትፈልጉት እሳተሳችሁ መጠበቅ አለባችሁ አይቲንክ ሞስት አ 1 ሚሊዮን ከአንድ ሚሊዮን በላይ ፎሎወር ያላችሁ ግን ምንም ማስተወቂያ የማይሰሩ ሰዎች አሉ ክላስ ጨረስክ ነው ማስተር ጨረስኩ ገና የዘንድሮ ተመረቀ አስብ ማስተርስ የተማረ ከዛው ደግሞ ሌላ ኮርስ ክላስ ጀመርክ አየር መንገድ ጀመርክ ግን የሆነ ጊዜ ሙሴ ጠይቆ ስለ ትምህርት ምናምን ነገር ምን እንደነበረ አሁን እንኳን እንዳትማሩ ነው የሚለው አንተ ግን ሶስተኛ ዲግሪ ያስከ እኮ ነው ራሲን አብዴት ለማድረግ ነው እንዴ ይሄ አይደለም እኔ ኮምፒውተር ይያልካችሁ ሙሴ ላይ ያልኩት እኮ መሰለ እሺ በትምህርት ሰክሰስፉል ሆናለሁ ብላችሁ እንዳታስቡ በጣም ሪር ነው ሰክሰስፉል የሆኑ ሰዎች ማለት ነው ለምሳሌ አሁን ለምሳሌ እኔ ዲግሪ ተመረቅኩት አዲስ ዩኒቨርሲቲ ነው ውጤት አሪፍ ነው ዲስቲንክሽን ማረግ ውስጥ ነው ግን አልተቀጠርኩም ስራ የለም በቃ አለቀ እኮ ማለት ያለብህ ምናልባት ለምሳሌ አሁን 12 ታክፍሎች ለምሳሌ ቢወድቁ ስለወደቃችሁ ብቻ ተስፋ አትቁረጡ ማለት ወደቃችሁ በትምህርት ብቻ ሳይሆን በሌላ ነገርም ሰክሰስፉል መሆን ትችላላችሁ ነው ግን ስቲል ተማሩ ስቲል ተማሩ እየተማሩ ያሉትን ግን አትማሩ ካልካችሁ አትማሩ አይደለም እሺ አትማሩ ሳይሆን አሁን ለምሳሌ በሜካኒካል የሆነ ደረጃ ደርሳለሁ ብለው ይሄ እንዴት ነው ስፔሲፊክ ሆኖ አይማሩ ነው ገነሽ ለምሳሌ አሁን ሰው የሚያስባው ዶክተር በጣም በቃ ከፍተኛ ደረጃ ላይ ነው ማለት ስንት እንደሚከፈላችሁ ታውቃለህ 12ኛ ክፍል ሆነን ግን ዶክተር ስንል በቃ ትልቅ ነገር ነው ቤት መኪና ምናምን ገዛለን ከሰራ ከገባን በኋላ ምናምን ብለን ነው የምታስበው ወዲያው ማለት ነው ግን አይሆንም በቃ ስለዚህ እንደዛ ብለን አይደለም በቃ ፓሽን ወደሚያደለው ነገር ተማሩ ላይፍ ስማርት እና ስኩል ስማርት መሆን ይችላል በቃ ላይፍ ስማርት ደግሞ ሞር ሰክሰስፉል ያደርጋችኋል አሁን እሺ እንትን አፈንጫችሁ መጥቷል ከዚህ በኋላ ሰበብ አይኖርም ብዬ ተስፋ አረጋ አይደለም ግን አይችልም ብሎ ይና አልችልም ብሎ ነበር ምንም አይችልም መንሳፈፍ ነው አልችልም እንዴ ማየት ይችላል መንሳፈፍ ነው አልችልም ደከመኝ እኮ የሆነ ሳለ ሳቂውን ላመጣ ታየው ፋሽን ፋዶ ይገርማል ማለት ሀ ቺታ አርባላ ምን አረኩ ያው ልጅ እዚህ ጋር ቺታ አርባል ሙሉን በፍሪስታይል የመጣው አረው እዚህ ምንድን ነው ግን ሲታሸሉ እኮ ተሰወጃችሁ እንዴ ነው ሲሱ የሚያረገው ቀይ ግን ያልገባኝ እንግዲህ እንደተለመደው ሀ አቤላ ይዘ እዱን ካልመጣ እንዴት ነው በዚህ ብቻ የምመጣው መፈጠር አንዴ ስለዚህ እቅቀቀ አረለም ለተሽናፈሽ ጊዜ ይለ አቤል ኢቲ ብላችሁ አቤል ኢቲ ኢዝ ኤ ሉዘር ብላችሁ ብዙ ላይክ ላገኘው አንዳንድ ሽብር ኮንደም አቺካ አቤል ኮንደም ታዲያ አቤል አረጋ